ኢትዮጵያ በትናንሽና ትላልቅ ውጭ ኃይሎች ለዋላይነቷ እየተደፈረ መምጣቱን ህወሀት አመላከተ ህወሀት የተመሰረተበትን 45ኛ ዓመት በዓለም ምክንያት በማድረግ ባወጣው መግለጫ እንዳለው ኢህአዲግን ለማደስ እጥረት ባደርግም እህት ድርጅቶቼ የነበሩት ግን ራሳቸውን ሳያጠሩ ቀርተዋል ድርጅቱ ለኤርትራ ህዝብ በላከው መልእክት ህወሀት በኤርትራ ህዝብ ጥያቄ ላይ ተደራድሮ አያውቅም ብሏል የህወሀትን መግለጫ አስናቀማርሸት እንደሚከተለው ተመልክቶታል ህወት የካቲት 11 ቀን የሚያከብረውን 45ኛ ዓመት በዓልን ምክንያት በማድረግ ሰፋ ያለ ድርጅታዊ መግለጫ አውጥቷል መግለጫው እንደሚለው የካቲት 11 የትግራይ ህዝብ የዛሬው እንዲሁም የነገ ጉዞ ከፍተኛ ወኔና ጽናትን ተላብሶ ወደፊት የሚገሰግስበት ለት ነው የትግራይ ህዝብ ጠመንጃ አንስቶ ትግል ሲጀምር በጦርነት ወቅት የሚያጋጥመውን ሁለገብ ኪሳራ መገመት አቅቶት አይደለም ያነገበውን ዓላማ ከግብ ለማድረስ ተገዶ የገባበት ብቸኛ ማራጭ ስለነበ ነበር ነው ይላል የመግለጫው መግቢያ የትግራይ ህዝብ የትጥቅ ትግል ያካሄደው በኢትዮጵያ ህዝቦች በተለይም ደግሞ በትግራይ ህዝብ ጫንቃ ላይ ተጭኖ የነበረውን ያገዛዝ ቀንበር በመደምሰስ አዲስ ዲሞክራሲያዊ ስርዓት ለመትከልም ጭምር ነው ሁሉም የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች ተከባብረው በኩልነትና በወንድማማችነት የሚኖሩበት በራሳቸው ጉዳይ ላይ ራሳቸው የሚወስኑበት አገር ለመፍት ጠር እንደሆነም መግለጫው ያስረግጣል የደርግ ስርዓት ከወደቀ በኋላ ኢትዮጵያ ደርሳበት ከነበረው የመበታተን ጫፍ በማዳን ሁሉም የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች ያሳተፈ ህገ መንግስታዊ ስርዓት እንዲመሰረት ህወት ተተኪ የሌለው ሚና ተጫዎች አለው ብሏል ህገ መንግስቱ ከጸደቀ በኋላም በዚች ሀገር ለአለም ተምሳሌት የሚሆን ህብረ ብሔራዊ ፌዴራላዊ ስርዓት ተገንብቷል ይላል መግለጫው ይሁን እንጂ ይላል መግለጫው ባለፉት ሶስትና አራት አመታት ህወት ይህ ውስጥ አጋጠመ ባለው እርሱ ቃል በቃል በጠራው የጥገኛ መበስበስ አደጋ በኢትዮጵያ ሰፍኖ የነበረውን ሰላም አደፍርሷል የዲሞክራሲ ጥያቄ አደጋ ላይ ወድቆ ይገኛል የህዋት መግለጫ አጽኖት እንደ ሰጠው ኢህአዲግ ውስጥ ያጋጠመውን ችግር ህዋት በጽናት በመታገል ዳግም ታደሶ ስርዓቱን ለማዳን ጥረት አድርጓል ስለቀድሞ ቀድሞ እህት ድርጅቶቹ ሲናገርም ራሳቸውን ሳያጠሩና ሳያደሱ የቀሩ ብሏቸዋል ህዋት ከዚህ ቀደም እንደሚያደርገው በመግለጫው ለኤርትራዝ መልእክት ልኳል የትግራይ ህዝብና ህወሀት በኤርትራ ህዝብ ጥያቄ ላይ ተደራድረውም ሆነ ተሳስተው አያውቁም የኤርትራ ህዝብ የትግል መንስኤ የሆነው የራስን እድል በራስ የመወሰን መብት መሆኑን መግለጫው ያመላክታል ይሁን እንጂ ባለፉት ሀያ ዓመታት አስፈላጊ ባልሆነ ጦርነትና ግጭት ውስጥ አላስፈላጊ ዋጋ ተከፍሏል የትግራይና ኤርትራ ህዝብ የጋራ ጥቅሙንና ታሪካዊ ዝምድናውን እንዲያድስ ህወሀት ጥሪ በማግረብ መግለጫውን ደምድሟል ይህ በእንዲህ እንዳለ የኤርትራው ፕሬዚዳንት ኢሳያስ አፈወርቄ ባሳለፍነው 1 አምስት ቀን ለሀገሪቱ የቴሌቪዥን ጣቢያ በሰጡት ሁለት ሰዓታት የፈጀ ቃለመጠይቅ ወያኔ በኢትዮጵያና ኤርትራ መካከል ግጭት ለመፍጠር እየተሯሯጠ ነው ማለታቸው አይዘነጋም የባድሜ ጉዳይንም በተመለከተ ፕሬዚዳንቱ በሰጡት አስተያየት ወያኔ አሁንም የባድሜ ድንበር አፈጻጸምን እክል ሆኖበታል ብለዋል